ተማሪዎች እንዴት ናችሁ? ይሄ ጥያቄ ምን ይለናል? Order the following numbers from least to greatest. ወይም በአማርኛ ከስር ያሉትን ቁጥሮች ከትንሽ ወደ ትልቅ በቅደም ተከተል አስቀምጡ ይለናል። እንግዲህ በሰማያዊ የተጻፉትን ቁጥሮችን ነው በዚህ በቀደም ተከተል ልናስቀምጥ የተጠየቅነውና ያው አንዳንድ እዚህ ጋር ኔጌቲቭዎች አሉ፣ ክፍልፋዮች አሉ፣ አስርዮሽ ወይም ዴሲማሎች አሉ እና የተለያዩ ያው እዚህ ጋር ደግሞ ድብልቅ ቁጥር አለ። የት በተለያዩ የቁጥር አጻጻፍ ስልቶች የተጻፉ ናቸው እና ብዙ ጊዜ እንደዚህ አይነት በቀደም ተከተል አስቀምጡ ስንባል የቁጥር መስመርን መጠቀም እንዲቀለን ያደርጋዋል። ስለዚህ ቁጥር መስመራችንን እናምጣ። እንግዲህ ይሄ የቁጥር መስመራችን ነው ብዬ እዚህ ብዬ ቀለል አድርጌ የሳልኩት ነው። የመጀመሪያው ቁጥር አንድ ሁለተኛ ወይም ግማሽ ነው። እንግዲህ ይሄ የቁጥር መስመራችን ላይ የቱ ጋር ሊገኝ ይችላል? እንግዲህ 0 እዚች ጋር ትገኛለች፣ 1 ደግሞ እዚህ ጋር ይገኛል። እንግዲህ ይሄ 1 ማለት ሙሉ 1 ሙሉ የሞላ ነው ማለት ነው። እንደምናውቀው ደግሞ ግማሽ 1 ሙሉ ጋር አልደረሰም። ነገር ግን ከዜሮም ይበልጣል። ስለዚህ ከዜሮ እና ከአንድ መሃል እንዳለ ነው በአይናችን በአይነ ህሊናችን መሳል ያለብን። እናም ደግሞ ከዜሮ እና ከአንድ እኩል ርቀት ላይ ነው የሚገኘው። ስለዚህ በግምት እዚች አካባቢ ግማሽ የምትባለው ክፍልፋይ እንደምትገኝ ያው በግምት ማሰብ እንችላለን። ተማሪዎች አሁን ደግሞ ኔጌቲቭ 5 ነው የተሰጠነው ወይም ኔጌቲቭ 5 ነው የሰጠን። ያው ኔጌቲቭዎች ከዜሮ በስተግራ በኩል እንደሚገኙ ነው የምናውቀው። እንደውም ኔጌቲቭ 5 ወይም ኔጌቲቭ 5 እዚች ጋር እንዳለች እናውቃለን። ስለዚህ እዚች ጋር ኔጌቲቭ 5ን ማስቀመጥ እንችላለን ማለት ነው። እዚህ ጋር ምልክት አድርጌ ኔጌቲቭ 5 ብዬ ልጻፍባት። እንግዲህ ተማሪዎች ይሄንን እነዚህን ሰርተናል አይደል? ይሄንን አስቀምጠናል። ይሄ እዚህ ጋር ደረሰን 3.3 እንግዲህ 3 ሙሉ እንደሆነ እናያለን። ከዛ ደግሞ እዚች ጋር ከነጥባ በኋላ ያው ጎዶሎ ነገር ናት። ስለዚህ 3 ሙሉ አለ እናም ከ3ም ይበልጣል። 4 አልደረሰም እንጂ ይሄ ቁጥር ከ3 ይበልጣል። ስለዚህ የቁጥር መስመራችን ላይ ከ3 እና ከ4 መሃል ያለው ቦታ ላይ እንደሚገኝ ማወቅ እንችላለን ማለት ነው። ነገር ግን ለ3 ነው የሚቀርበው ወይስ ለ4 ነው የሚቀርበው? 3.3 ስንል ያው ለ3 ነው የሚቀርበው ማለት ነው። እንግዲህ አሁን ለምሳሌ ከ3.6 ወይም 3.7 ያለ ከ3.5 የሚበልጥ ቢሆን ኖሮ ለ4 ነው የሚቀርበው ማለት እንችላለን። ነገር ግን 3.3 ለ3 ነው የሚቀርበው ለዚች ነው የሚቀርበው ማለት ነው። ስለዚህ ከ3 ትንሽ አለፍ ብለን እዚህ አካባቢ 3.3 ይገኛል ማለት እንችላለን። ተማሪዎች እንግዲህ እቺንም ጨረስን። የምትቀጥለው ቁጥር 3 ማለት 0 ናት። 0 ደግሞ የቁጥር መስመራችን ላይ የቱ ጋር እንዳለች እናውቃለን። እዚች ጋር ናት። ስለዚህ ምንም ሳንለፋ እዚች ጋር 0 መኖሯን ማሳየት እንችላለን። ተማሪዎች ስለዚህ እቺኛውንም ጨረስን። አሁን 21 12ኛ ወይም 21/12 የሚለው ቁጥር ጋር ነው የመጣ ነው። ይህ ደግሞ ህገ ወጥ ክፍልፋይ ወይም improper fraction ነው። ምክንያቱም ላዕሉ ወይም ኑሜሬተሩ ከታህቱ ወይም ዲኖሚኔተሩ ስለሚበልጥ። ስለዚህ አሁን ይሄንን ወደ ሚክስድ ነምበር ብንለውጠው የቁጥር መስመራችን ላይ ከየትኛው ሙሉ ቁጥር አጠገብ እንዳለ ለማወቅ ይረዳናል ማለት ነው። ስለዚህ 21 ሲካፈል ለ12 ብናደርገው እንግዲህ ወደ ሚክስድ ነምበር ለመለወጥ ላዕሉን በታህቱ ማካፈል እንችላለን ተባብለናል። ስለዚህ አካፍለን ወደ ሚክስድ ነምበር ወይም ድብልቅ ቁጥር ለመለወጥ እንሞክር። እንግዲህ 21 ሲካፈል ለ12 አንድ ጊዜ 12 12 ነው። 12 እንግዲህ ከ21 ሲቀነስ 12 ስንት ይሆናል? 9። ስለዚህ ቀሪያችን 9 ነው ማለት ነው። ስለዚህ ሙሉ ቁጥራችን ይሄ ነው ማለት ነው። እዚህ ጋር ልጻፈው 1 ነው ሙሉ ቁጥራችን። ከዛ ቀሪያችን ናት ታህት ወይም ኑሜሬተር የምትሆነው። ስለዚህ እቺ 9 ናት ኑሜሬተር ሆና የምትቀመጠው። ስለዚህ 9 እዚህ ጋር እንጽፋለን። ከዛ አካፋዩዋ
አካፋይዋ ጂ 12 ታህት ወይም ዲኖሚኔተር ተሆናለች። ስለዚህ በዚህ ሁኔታ ሊቀመጥ ይችላል ማለት ነው። ይሄ ድብልቅ ቁጥርና ይሄ improper fraction አንድ አይነት ሐሳብን ነው የሚገልጹት። ነገር ግን እቺኛዋ ድብልቅ ቁጥር ውስጥ ያለችው ክፍልፋይ ልትቃለል ትችላለች። ኑሜሬተሩንም ዲኖሚኔተሩንም በ3 ብናካፍል እንደዚህ ማለት ነው። በ3 ብናካፍል ልናቃልላቸው እንችላለን። ያው ሙሉ ቁጥሩ አንድ አለ። 9 ሲካፈል ለ3 3፣ 12 ሲካፈል ለ3 ደግሞ 4። ስለዚህ ይሄ 1 እና 3 አራተኛ የተሰኘው ድብልቅ ቁጥር በተቃለለ ሁኔታ ተቀምጦ እዚህ የቁጥር መስመራችን ላይ ልናሳየው እንችላለን። እንግዲህ አንድ ሙሉ ደርሰናል። ነገር ግን ከአንድ እንበልጣለን። ለምን? እዚህ ጋር ቁርጥራጦች የተቆራረጡ ለማለት ነው። እና ከአንድ ይበልጣል ግን ከሁለት ግን ያንሳል። ስለዚህ ከአንድ እና ሁለት መሃል እንዳለ ማሰብ እንችላለን ማለት ነው። ማ ይሄ ቁጥር ከአንድ እና ከሁለት መሃል ካለ ለየትኛው ነው የሚቀርበው? ለሁለት ነው ለአንድ? ለሁለት ነው አይደል የሚቀርበው? እንግዲህ ይሄ ማለት እኮ ከአንድ ተነስተን ለምንድን ነው ከአንድ የተነሳ ነው? አንድ እዚህ ጋር ስላለ። እሺ ከአንድ ተነስተን ይሄንን ከአንድ እስከ ሁለት ያለውን ቦታ ለአራት እኩል ቦታዎች እንኳን በግምት ብንቆራርጠው ለአራት እኩል ቦታዎች እንግዲህ እንደዚህ እኩል ቦታዎች ናቸው ብለን እናስብ። ስለዚህ 3 አራተኛውን መንገድ ይሄዳል ማለት ነው። አንድ አራተኛ፣ ሁለት አራተኛ፣ 3 አራተኛ። ስለዚህ ልክ እዚች ጋር ነው የሚገኘው ማለት ነው። እዚች ጋር ነው የሚገኘው ማ ይሄ አንድ እና 3 አራተኛ። ይሄ ማለት ግን የትኛው ቁጥር ነው ጥያቄያችን ውስጥ? ይሄኛው። ስለዚህ እዚች ጋ 21 12ኛን ማስቀመጥ እንችላለን ተማሪዎች። ስለዚህ ይሄንን ጥያቄ ሰርተን ጨርሰናል። አሁን ኔጌቲቭ 5.5 ላይ ነው የደረስነው። ኔጌቲቭ 5.5 እንግዲህ ከኔጌቲቭ 5 ታንሳለች አይደለ? ኔጌቲቭ 5 እዚች ጋር ናት። ነገር ግን ያው ኔጌቲቭ ቁጥሮች በተለቁ ቁጥር መጠናቸው ማለት አቅማቸው እየቀነሰ ነው የሚሄደው። ስለዚህ ወደ ግራ ነው የሚሄዱት። ስለዚህ ኔጌቲቭ 5 እዚህ ጋር ከሆነ፣ ኔጌቲቭ 6 እዚህ ጋር ከሆነ ኔጌቲቭ 5.5 ከሁለቱ መሃል ነው የምትገኘው ማለት ነው። ልክ መሃላቸው ላይ ነው የምትገኘው። ስለዚህ እዚች ጋራ ኔጌቲቭ በግምት ልክ መሃላቸው ጋራ ለማስቀመጥ ልሞክር። ኔጌቲቭ 5.5 እዚች ጋር ትገኛለች ማለት ነው። ስለዚህ ይሄንንም ጥያቄ ጨረስን። አሁን ወደ መጨረሻው እንሄድ። እንግዲህ ይሄ ቁጥር ደግሞ 2 እና 1/8 የተባለ ሚክስድ ነምበር ወይም ድብልቅ ቁጥር ነው። እንግዲህ ከሁለት እንደሚበልጥ እናቃለን አይደለ? እንደውም ከሁለት እና ከሶስት መሃል ነው ይሄ ቁጥር የሚገኘው። ነገር ግን ይሄ ቁጥር ለሁለት ነው የሚቀርበው ለሶስት ከሶስት ይልቅ፣ ምክንያቱም እቺ ክፍልፋዩ አናሳ ስለሆነች ማለት ነው። ስለዚህ አሁን ከሁለት እና ከሶስት ያለውን ቦታ ለስምንት እኩል ቦታዎች ያው አካፋይዋ ወይም ዲኖሚኔተሯ ወይም ታህቷ 8 ስለሆነች ከሁለት እስከ 3 ያለው ቦታን ለስምንት እኩል ቦታዎች ብንከፋፍለው እቺ የምትወስደው የትኛውን ነው? 1/8 ነው የምትወስደው። ስለዚህ በግምት ከዚህ እስከዚህ ያለው ለስምንት ቦታዎች ቢከፋፈል 1/8 እዚች አካባቢ ልትሆን ትችላለች በማለት እዚች ጋር ረዥም ላድርጋት እዚች ጋ 2 እና 1/8 አገኛለሁ ማለት ነው። እዚች ጋ እንግዲህ በዚህ ሁኔታ ይህንንም ጥያቄ ጨረስኩ። በነገራችን ላይ የተጠየቅ ነው ከትንሽ ወደ ትልቅ በቅደም ተከተል እንድናስቀምጥ ወይም ደግሞ order the following numbers from least to greatest ነው የተባል ነው። ስለዚህ የመጨረሻ ትንሿች ኔጌቲቭ 5.5 ናት፣ ምክንያቱም በግራ በኩል በመጀመሪያ የምትገኘዋ ናት ትንሿ። ከዛ ደግሞ ከሁሉም ከተሰጡን ቁጥሮች ደግሞ ትልቅ ሆና ያገኘናት ደግሞ 3.3 ነው ማለት ነው። ስለዚህ በዚህ ሁኔታ መለስ ነው ጥያቄውን።